እንሰጣለን። ቅድም አንድ መረጃ ኤርሚዬ ልኮልኝ ነበር። ኤቨርተን ከሊቨርፑል ጨዋታ በፕሪሚየር ሊጉ መርሲሳይድ ደርቢ 22 ቀይ ካርዶች በማስመዝገብ ብዙ ቀይ ካርድ ያየ ሲሆን ኤቨርተን 15 ቀዮችን በማየት የአንድ ቡድን ቀይ ካርድን ሪከርድ ይዟል ነው። ኤቨርተን ትንሽ ወደ ቀይ ወደ ሀይል ሪቻርድሰን ከመጀመሪያ ቅድም እንዳልከው ነው ፍራስትሬሽንም ነበር፣ አልተጫወተም ጥሩ እየተጠበቀ ነበር። ደርቢ ስለሆነ ዛሬ ነው ማንነቱን ማሳየት የነበረበት። ሀሜስ ጥሩ ሆኖ የቡድን ግልጋሎት ሲሰጥ የነበረው ግን እዚህ ላይ ኤሌክትሪክ ፎርም ላይ ነው ያለው። ይሄ የ23 ዓመቱ የኤቨርተን አካዳሚ ውጤት ካልቨርት ናትናኤል ሊዊን በእውነት መግነጢሳዊ አቋም ላይ ነው ሆኖ ያየ ነው። ያገባም በጭቅላት አዎ መሴ። በዛሬው ጨዋታ ግን ጎል ማስቆጠር በአንድ ጨዋታ ላይ ከፍ ያለ ነጥብ ያሰጣል፣ ምንም ጥያቄ የለውም። እንዳይሸነፍ አድርጓል ቡድኑ ነው ወሳኙን ስራ ሰርቷል። ግን ከጎሉ ውጪ ግን መጀመሪያ ላይ ከነበረው ሙከራ የሆነ ሰዓት ላይ ጠፍቶ ነው ከእይታ ውጪ። ልክ ፈርሚኖ ጠፋ፣ በዛው ጠፍቶ ነው ተቀይሮ ወጣው። ልክ በዚህ ጨዋታ ላይ አሁን ሁለት ቦታ ነው ተጫዋቾች የምትለያቸው። በጣም ጥሩ ብቃት ያላቸው ተጫዋቾች በዚህ ወገን፣ ያልታዩ ተጫዋቾች ደግሞ በዚህ ወገን። ለምሳሌ ጆርዳን ሄንደርሰንን አደነቅን። ፒክፎርድ ኤቨርተንን ከሽንፈት ነው ያዳነው ዛሬ። እኔ እንዲያውም ይሄ በቫር የተሻረውን ጎል ሲቆጠር የእሱ ልፋት ገደል ገባ ብዬ አስቤ ነበር። ቫር ሲሽርለት ለእሱም ልፋት ሪኮግኒሽን እንደሰጠው ነው የሚቆጠረው። ሄንደርሰን፣ ፒክፎርድ፣ ሳዲዮ ማኔ እና ሃሜስ ሮድሪጌዝ እነዚህን በአንድ ወገን እናደርጋቸው ጥሩ ብቃት አሳይቷል። ያልጠቀስኩት አለ ምናልባት አሁን እነዚህ አይን ውስጥ በጣም የገቡ ነበር። በዚህኛው ወገን ደግሞ ሪቻርድሰን፣ ፈርሚኒዮ፣ ቲያጎ አልካንታራ እንዲያውም ፋቢኖ ተቀይሮ ከወጣ በኋላ ይሻሏል መሰለኝ። በአንድም ሁለትም ሶስትም ቢሆን ይሄ የተሻረውም ጎል ቢልዳፉ ከሱ ነው የጀመረው። ከዛ ውጭ ግን ቦታው እኔ ቢጠየቅ ያው ስታቲስቲክስ ችግር አለው። አሁን የስታቲስቲክስ ቁጥሮችን ካየ ኳስ አቀበለ አሳካ የሚለውን ይይዝና ቲያጎ ጥሩ ነበር ሊል ይችላል። ግን እሱ አይደለም ጥያቄ። በቦታው ላይ ብዙም ተጽዕኖ ያን ያህል በጣም የተጋነነ አልነበረም። ባለፈው 45 ደቂቃ ከቼልሲ ጋር ባሳየው ልክ አልነበረም። እና በዚህ በኩል እነዚህና እነ ሪቻርድሰን፣ ፈርሚኖ፣ ቲያጎ እና ሌሎች የሚሉትን በግራ በኩል እናስቀምጣለን። ሄንደርሰን፣ ፒክፎርድ፣ ማኔ እና ሃሜስ ሮድሪጌዝን ደግሞ በቀኝ በኩል አስቀምጠን ጥሩ ነበሩ ብለን ይህን ጨዋታ ብንደመድም የተሻለ ነው የሚሆነው። ግን ደርቢ ነው። አዎ ኤቨርተን ሁሌ በታችነት ስሜት አለው በዚህ ጨዋታ። አዎ አንደርዶግ ነው ለእነርሱ መሴ። ያችን የዛሬ ውጤት ከማሸነፍ አይተናነስ። ሜዳው አሁን ጉዲሰን ፓርክ ላይ ስለሆነ መንሱር ልክ አይደለም ሊለኝ ይችላል ሰው። ግን አሁን ህዝብ መግባት ካቆመ በኋላ ሆም አዌ የሚባል ነገር ግምት ሁሉ ተፋልሷል። ከ60% በላይ አዎ ባለሜዳ ቡኖች እየተሸነፉ ነው የሚገኙት። እና ነገሮች ተቀይረዋል። ህዝብ እስኪገባ ድረስ ያለው አትሞስፌር እስኪመለስ ድረስ እንዲህ ማለት አይቻልም። በተጨማሪ ይሄንን የኤቨርተንን የመልካም አጀማመር መሰለኝ የዛሬውን ጨዋታ ቢሸነፍ ኖሮ በሊቨርፑል ይደናቀፍበት ነበር። ግን ለሞራሉ ጥሩ ነው፣ አንድ ነጥብ ይዞ መሆኑ። ተገዳድረዋል ሊቨርፑል፣ አምናውን ሻምፒዮን ተገዳድረውታል። እና ለሊቨርፑል ትልቁ ሎዝ ደግሞ ሌላው የቨርጅል ቫንዳይክ መጎዳት ነው። እንዴት ነው የሚዘርቁት? ዜናውን መጠበቅ ነው። በቀጣዮቹ ቀናት ስንት ጨዋታ ከጨዋታ ውጭ ይሆናል? ይሄ ተከላካይ በጎሚዝ በጣም ፈታኝ ጨዋታዎች አሉት ከፊት ለፊት ማንቸስተር ሲቲ እና ሊቨርፑልን ጨምሮ። የሊቨርፑል ከሲቲ ጋር ይጫወታል ከአንድ ከሁለት ጨዋታ በኋላ። በተጨማሪ አውሮፓም አለበት መሰለኝ እና በጣም ወቅቱ እጭቅ ያለ የጨዋታ መርሃ ግብር ያለበት ስለሆነ የቫንዳይክን ጠቃሚነት መቼም አዎ ስህተቶች ሰርቷል ባለፉት ጊዜያት፣ ግን ጥቅሙ ነው በጣም የሚጎነው ያስፈልጋል። አዎ እሱ ለሊቨርፑል ሌላው በዚህ ጨዋታ ላይ ያጣው ነገር ነው። ሪቻርድሰን ሌላው የሚያስቆጨው እነ ካስዬ የቪአሩ ውሳኔ ነው። ካስዬ ቪአሩ የምትስማማበት ነው? አይ አልስማማበትም። አሁንም ስለሱ ነው ኮሜንት ጎብለር ኮሜንት እያደረጉ ያሉት። ምናልባት ከመውጣታችን በፊት
የሚለቀቅ ከሆነ ኤርሚ ቼክ ብታደርገው። ሌላው ይሄ ጨዋታ እዚህ ጋር ቫንዳይክ የተጎዳበት ጋሽፍ ቴክስት ያደርግልኝ እኔም የምስማማበት፣ ምንም እንኳን ጨዋታው ኦፍሳይድ ቢሆንም በረኛው ግን ቢጫ ካርድ ማየት አለበት ሚል ጋሽፍ ቴክስት አድርጓል። ቲዮ አልኮት ከ14 ዓመት 276 ቀናት በኋላ ለሳውዝሃምፕተን ጨዋታ ለማድረግ በማሟሟቅ ላይ ይገኛል ብሏል። ኢንስትራክተር የምናገኘው ከሆነ እንዲያውም በቀጥታ አስገብተ ነው በዚህ ጨዋታ በጨዋታው ዙሪያ ማንሳት እንችላለን። ግን አንድ ነገር ከዛ በፊት እንበል፣ ራይኔሪ ሌስተርን ያዙ መጡና ሳይታሰብ ዋንጫ ወሰዱ። እነኚህ የጣሊያን አሰልጣኞች እንዲህ አይነት ነገር ያውቃሉ። አሁን ደግሞ አንቼሎቲ ይህንን ለመፈጸም ይችላሉ ወይ? ሳይታሰብ አንዳንድ ጊዜ እኮ ሊቨርፑል 30 ዓመት ፈጅቶበታል ፕሪሚየር ሊጉን ለመውሰድ። ሌስተር ግን ባለፈው ዓመት ላለመውረድ በአንድ ነጥብ ተርፎ በሚቀጥለው ዓመት ዋንጫውን ይዞ ወጥቷል። በእንግሊዝ አንዳንዴ እንዲህ አይነት ነገሮችም ይመጣሉ። አሁን ደግሞ ሊቨርፑል ወጥ የሆነ አቋም ሲቲ ላይም የምታየው አንድ ቡድን ሾልኮ በቦላታ ቢወጣ አርሳደው ሊያይዙት ይችላሉ። ያ ቡድን ኤቨርተን ቢሆንስ? መሴ ይሄ ከዘመናት አንዴ የሚሆን ነገር እንጂ አንዳንዴ የሚሆን አለ። ከዘመናት አንዴ ዋንስ ኢን ብሉ ሙን የሚሉት በጣም ቆይቶ ሊፈጠር የሚችል ነገር ነው። ሌስተር በአጭር ጊዜ ውስጥ ይሄ ነገር ይደገማል ብዬ አላስብም። ፕሪሚየር ሊጉ ጠንካራ ሊግ መሆኑን ሳስብ ይሄ ነገር በቀላሉ የሚደገም ነገር አይመስለኝም። ነገር ግን አጀማመርህ ብዙ ጊዜ ጥሩ ሲሆን፣ ብዙ ጊዜ ሁሌ ባይሆን አጨራረስህ ላይ ያለህ ቦታ ቀደም ሲል ከነበረው የተሻለ ነው። የተሻለ ውጤት እንደሚያስመዘግቡ ግን አልጠራጠርም። ካርሎ አንቼሎቲ 16ኛ ደረጃ ላይ ሆኖ ኤቨርተንን የያዙት መሲ 16ኛ ይጨርሱ 16ኛ ሆኖ ነው አይደል የመጡት እሳቸው። በጣም የተሻለ ነገር እየሰሩ እንደሆነ ይታያል። ግን ያንን ሌስተር አንድ ታሪክ ተጽፏልና ሁሉ ጊዜ እንደ ምሳሌ ስለምናነሳው ነው እንጂ ምናልባትም መሲ በ20 አመት እንደዚህ እንኳን ላይፈጠር የሚችል ነገር ይሄ አስበው። ሊጉ ላይ ያሉ አውራዎች ብዙ ናቸው። ሊቨርፑል ቢዳከም ማንቸስተር ሲቲ፣ ሲቲ ቢዳከም ሊቨርፑል፣ ሌሎችም ሰርፕራይዚንግ ቡድን ሆኖ በጣም ተፎካካሪ ሆኖ ሊመጡ የሚችሉ ሌሎችም የቀረበ እድል ያላቸውም አሉ፣ እነ ቶተንሃም። ስለዚህ እነ አርሰናል፣ ማንቸስተር ዩናይትድ አሁን አጀማመሩ ጥሩ አይደለም፣ ግን የሆነ ሰዓት ላይ ተነስቶ እኮ በተከታታይ እያሸነፈ ደግሞ ዋንጫ ፉክክር ውስጥ የሚገባ ቡድንም አለ። ካላቸው ፖቴንሻል ተጫዋቾች ስብስብ ካላቸው ስብስብ ፖቴንሻል አንጻርና ሰርፕራይዚንግ ቡድን ሊሆን ይችላል ኤቨርተን፣ አዎ ላሉ ሊሆን ይችላል። ነገር ግን የሌስተር አይነት ሰርፕራይዝ ግን መስል አዎ ማለት በጣም ይከብዳል አይደል? ካሲ እኔ የመጡበት መንገድም ትንሽ የተለያየ ነው ብዬ ነው ማስብ። ሌስተር በአጋጣሚ የተፈጠረ ቡድን የሌሎቹ መዳከም ለሱ ኦፖርቹኒቲ አጋጣሚዎች ተፈጠሩለትና ኢንስትራክተር ካሲ ገብቷል ስልክ መስመር ላይ። ሄሎ ኢንስትራክተር። ሄሎ ኢንስትራክተር፣ እንዴት ዋልክ መቼ? እንዴት አላችሁ? አለን። እንዴት ነው ሁሉ ነገር? ሰላም ነው? ደህና ነው፣ ቆንጆ ነው። ያው እንከታተላለን። እዛው እኮ እናንተው ጋር እንዳለሁ ነው የሚቆጠረው። እየተከታተልኳችሁ ነው። እንደው አሁን ቅድም በቴክስት ስትገልጽልን ኦፍሳይድ ምንም እንኳን ቫንዳይክ ቢጎዳም እና ኦፍሳይድ ቅጣት ምቱ ተመልሶ ቢሰጥና ቢጀመርም ትክክል ነው፣ ግን ቢጫ ካርድ ማየት ነበረበት ግብ ጠባቂው ጆርዳን ፒኮርድ ብለናል። እንደው በአጠቃላይ የዛሬ ዳኝነት ከዚህ ተነስተ ብትገልጽልን ብለን ነው። አዎ እንግዲህ ዋናው ነገር ያው ዞሮ ዞሮ ጥፋቶች እንደዚህ ክርክር ምናምን ስታመጡ በመሀል እገባለሁ እኮ ያው መልክቱ አልሆን እያለ ነው አይደርስም እንጂ መሴ ምንድን ነው መሰለ የቫንዳይት አንድ ይሄ ተጫዋቾች ኦፍሳይድ አቋቋም ላይ ሆነው እያሉ ግን በኦፍሳይድ ከመቀጣታቸው በፊት ጥፋት ሊፈጸምባቸው በጥፋቱ ነው የሚቀጡት። ከተደረገባቸው ጥፋት ይቀጣሉ፣ ወይም እሱም ጥፋት ያደረግ እሱ ራሱ ይቀጣል። ጥፋቱ ላይ ትኩረት ይደረጋል። ነገር ግን ኦፍሳይድ ነው ተብሎ
ቅጣት በኦፍሳይዱ ለመቅጣት ባለበት ጊዜ ላይ በዛ እንቅስቃሴ ላይ ያለ ግን ጥፋት ኦፍሳይዱ ወይም ደግሞ አክሲው ተጫዋች ሄዶ ግጭት ቢፈጥርበት ቅጣቱ አይሰጥም። ምክንያቱም በኦፍሳይድ ላይ ስላለ ልጁ በኦፍሳይድ ላይ ያለ ነው። በኦፍሳይዱ ኦልሬዲ ክሌር ተደርጓል። ስለዚህ ምንድን ነው መሆን ያለበት? በዲሲፕሊኑ ነው የሚቀጣው አክሲው ተጫዋች። ስለዚህ የኔ ቅሬታ የሆነው ጥሩ ነው ጨዋታው እንደገና የተጀመረው እዛው በኦፍሳይዱ ነው። ነገር ግን ያንን ጥፋት ያጠፋው ተጫዋች በዲሲፕሊን መቀጣት ነበረብን። ማለት ቢጫ ካርድ ማግኘት ነበረበት። ይህ እንግዲህ የኔ አቋም ነው። የኔ አቋም ሲሆን ምንድን ነው መሰረቱ? አሁን ያልኩ የተሻሻለ የጨዋታ ህግ ነው። ይሄ ኦፍሳይድን በተመለከተ ለምሳሌ ኦፍሳይድ ላይ የቆመ ተጫዋች ወደ ተከላካይ ለጥፋት እየሮጠ እየሄደ እሱ ላይ ጥፋት ቢፈጸምበት እሱ አይቀጣም። ማነው ኦፍሳይድ ነው ተብሎ አይቀጣም። እንዳውም በቅጣቱ በፈጸመው ጥፋት ነው የሚቀጣው። እሱ ራሱ ተጫዋች ኦፍሳይድ ያለው ቢሆን። ስለዚህ እንግዲህ ይሄ በአጠፋ በአቋቋም ምክንያት የሚደረጉ እንቅስቃሴዎችን በተመለከተ ቴክኒኩ ትክክል ነው። በቴክኒክ የተፈጠው ዲሲፕሊኑ ላይ አልተስማማው። ምክንያቱም አጥፊው አጥፍቶ ዝም መባል የለበትም። የዲሲፕሊን እርምጃ ሊወሰድ ይገባ ነበረ ነው። ልጁ ልክ ነው ተጎድቷል። ቅጣቱም ማግኘት ነበረበት። የዲሲፕሊን ቅጣት ማግኘት ነበረበት። ኮጅ ተጫዋች ብጠፋቸው ማለት ነው። እንዴት አየው አጠቃላይ ጨዋታው እንዳኝነት? ሌላው ቀይ ካርድ የተሰጠው አስባለ። ምክንያቱም በሩጫ ላይ እያሉ ነው የኤቨርተን ተጫዋች የሊቨርፑልን ተጫዋች በግርግር መሀል ያን ንግሩ ምንትን የተደረገው። ግን በሴም ታይም ቀድሞም ሌላ ጥፋት ስለነበረ ዳኛውን ለማሳሳት ተሞክሮ ነበረ እና ሰውየው ጥሩ አይቶታል። መስጠቱ አግባብ ያለው ነው። ምንም የሚያሳስት ነገር አይደለም። መለየቱ ግን አፕሪሼት አድርጌያለሁ። በዛ ግርግር ጊዜ ያን ሁኔታ ትክክል ተረድቶ እዛው አጠገባቸው ነበር ኢንስትራክተር አጠገባቸው። አዎ በተጫዋቾች ድም ከረባ ነበር። አንዱን ለመሸፈን የሚደረግ አይነት ታክቲክ ዛሬ ብዙቻለሁ እዚህ ጨዋታ ላይ እና ለማስረቀት እና ከለይቶ እንደሚታወቅ ለማድረግ ማለት ነው ተጫዋቾች። ሌላው ያየሁት ኦፍሳይድ የሳይድማኑ ኦፍሳይድ ጉዳይ ነው። እንደዚህ አይነት ታይት በሆነ ጉዳይ ላይ ህጉ የሚመክረው አሁን ዝም ብለህ ስታየው ኦፍሳይድ ነው ከማለት ሺ ጊዜ አሁን ታይቷል። ብዙ ደጋግመን አይተነዋል። ምንድን ነው የሚለው እራሱ ህጉ ተጫዋቹ የመጨረሻው ሁለተኛ ተከላካይ ጋር እኩል ቆሞ ከተገኘ ኦፍሳይድ ከመሆን ይድናል ይላል። ስለዚህ ለእኔ የሚያደላልኝ ይሄ ልጅ ኦፍሳይድ ነው ከማለት እኩል ቆመዋል ማለቱን ነው መርጠው ለ እናንተም እንደምታዩት ብዙም ሰው እንደሚያየው ምክንያቱም ህጉ ያድላል። አሁን ለ ሁሌ ለምንድን ይሄን ያለው ግብ እንዲገባ ስለሚፈልግ ነው እኮ። ይህንን ያለው አይኤፍኤቢ ወይም ፊፋ በቀድሞ ደግሞ የፊፋ ህግና ሲሆን ይሄንን ያወጡት ቆይቷል። ሁለቱ ተጫዋች መጨረሻ ሁለተኛ ተከላካይ ከአጥቂ ጋር እኩል ቆሞ ከተገኘ ከኦፍሳይድ ይድናል፣ በቃ ኦፍሳይድ አይባልም ነው። ይሄንን ግን ያንተርሰውና ይህን ግድ ያጸድቀው ኖሮ የህጉ ትርጉም ጋር አሁን ይሄድ ነበር። የትኛው የሰውነቱ አካል ነው ለተጋጣሚ ግን መስመር ቀርቦ የሚገኘው? አሁን ማን ያው ኦፍሳይድ ነው ብሎ የሚለኝ ሰው ካለ እንደውም በውይይት ላይ እናንተ ጋር የምንልኩላችሁ በመልዕክት ካለ የትኛው አካሉ ነው የቀረበው? እግሩ ነው? ራሱ ነው? ደረቱ ነው? ትከሻው ነው? እጁ እንዳይሉ ብቻ እጅ ላይ አይቆጠርም፣ ችግር የለውም። በኦፍሳይድ አያስጠይቅም። እሱ ለምሳሌ ነጭ ግን ማግባት ስለማይቻል ማለት ነው። ይህ ህጉ ይህን ይለናል። ስለዚህ አሁን ለእኔ የሚታየ ሁለቱም ከግር ጀምሬ እንዳየኋቸው ለተጋጣሚ የግን መስመር ቀርቦ የሚገኝ ሰውነት አካል አላገኘሁም። አጠራጣሪ ነገር ሊኖር ይችላል። እንግዲህ የማሽን ነገር ላይ መስመር አሰማመር ላይ ያም ቢሆን ይሄኛውን መምረጡ የተሻለ ይሆን ነበር የሚል አቋማል። የገባውን ማነት የገባውን ግን የተሻለበትን ማለት ነው። በተረፈ ሌሎቹ ነገሮች ሁሉ ጥሩ ናቸው። የሄዱት ይህን ያህል ጎልቶ እንትን የሚል ነገር አይደለም። ለምን ሰውየው ያው ደጋግሞ የምናውቀው ነው እና ኦሊቨር ያው ከስር ስለሆነ እየሮጠ ያለው
አንቲስፔሽኑ ትክክል ነው። ይሄ የዳኛ ትልቁ አቋም ነው። አንቲስፔሽን የአገማመት ስልቱ ከርቀት እንዳይሆን ነው። ኳስ በተመታው ነበረችን መሮጥ አይደለም ቁም ነገሩ። ወዴት ነው የሚመጣው? አሁን ተጫዋቾች ወዴት አቅጣጫ ይሄዳሉ ብሎ ቀድሞ መገኘት ድረስ ሲገኝ ያው አጠገቡ ላይ እንዳያችሁ ፊሽካ ሁሉ የሚነፋው እና ይሄ ኳሊቲ በጣም ትልቅ ትምህርት የሚሰጥ ነው ለሀገራችንም ልጆቻችንም ይህን እያደረጉት አሁን በአምላክ እንደሚያ ይህን እያደረጉን አሁን በዚህ በዓለም አቀፉ ይህም ሀገር ያሉ ኢንተርናሽናል ዳኞቻችንም ጥሩ ናቸው። በአንዳንድ ሁኔታ ላይ እንግዲህ ያው ካለው ልዩ ልዩ ተጽዕኖ በስተቀር ማለት ነው ይህንም ማዳበር አለባቸው የሚል ግምታ። ስንት ምስታቸው ታዲያ ለማይክ ኦሊቨር? ከልብ እናመሰግናለን። እና ቢቀር እኩል ነው አቋቋሙ ላይ ተብሎ ጎሉ ቢጸድቅ ነው የብዙዎቻችን አስተያየት። እዚህም እኮ እግር ኳስን በሬዲዮ አልተከፈልንም፣ አንድ አይነት ነበር አስተያየታችን። ዋናው ግን ውሳኔው ያለው ከእንግሊዝ እግር ኳስ ማህበር የቫር ወሳኝ ኮሚቴ ስለሆነ ዛሬ ዴቪድ ኮት ናቸው ይህን የቫር ሁልጊዜ ዳኝነት አወዛጋቢ ነው። በዛ በኩል ቫንዳይክ ለተሰራበት ጥፋት ቢጫ ካርድ አልተሰጠም፣ በዚህ በኩል ደግሞ የገባ ጎል ተሽሯል። በቃ መቼም አይጠራም፣ ውሽንፍላ ነው የሚሰመረው ነገር ነው የማይገባኝ። ይኸውልህ አንተ እኮ ስታሰምር ወደ አንተ ግቢ አጥሩን ለማስገባት ውሃ ልክ ገመድ ስትጎትት እኮ ወጣ ታደርጋለህ ያንተን አድቫንቴጅ ለመጠበቅ። ሙዚቀኞች ከሆኑ ደግሞ የሚሰሩት በኮምፒውተር ላይ በወፈረ ድምፅ ከመጡ ለማቅጠቅ ወደ ላይ ቁንጥጠ ታነሳለህ። ይህ የሆነው እኮ እንደዛ ነው። አስምረው በሁለት በቢጫና በቀይ ደምን ላይን አድርገው አንድ ነገር እኛ ከምናየው በበለጠ እነርሱ ቼክ የሚያደርጉባቸው የካሜራ አንግሎች አሉ መሴ ለህዝብ ከሚያሳዩት ውጪ ያን ደጋግመው ተነጋግረውበት ነው። የአንድ ሰው ሀሳብ ብቻ አይደለም አይደለ? ሁለትም ሶስትም ሆነ እሱን እንዳለ እንድንቀበል ያደርገናል። ግን ጥበቱን ነው ጥበቱ ልዩነቱን ኢንስትራክተር እንዳለው በቃ ፉትቦል ይሄንን መተው ተቀብሎ ብለዋል። ጣሉ ባናጣ ብለዋል። እየተከታተላችሁን ስለነበር ከልብ እናመሰግናለን። የመቶ ብር የሞባይል ካርድ ተሸላሚዎችንም ረሳው፣ ይቅርታ በኋላ ትንሽ ላስደስት ብዬ ነው መሰለኝ። የዛሬ የርገን ክሎፕ የሰጡት አስተያየት ማለት ነው ስለ ኦፍሳይዱ አረፍተ ነገሩ ብዙም ከአንተ ጋር የተቀየረ ቀን ያልኩት ቅድምም እኔ ካልኩ በኋላ ኮሜንታተሮቹ ሲገልጹ አታምኑኝም። ነቢይ በሀገሩ እኮ አይከበርም አይደል? እንደዛ ከሆኝባቸው ነው አይደል? የርገን ክሎፕ ከጨዋታው በኋላ ያሉት ምንድነው፣ ተጫዋቾቼ ባሳዩት አቋም በጣም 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 ደስተኛ ነኝ። እኔ ሊቨርፑልን ከያዝኩበት ጊዜ ጀምሮ ከሜዳችን ውጪ ምርጥ ጨዋታ የተጫወት ነው በዚህ ጨዋታ ነው። ዛሬ ብዙ ነገሮች ተሰርተዋል። ከጥሩ ቡድን ጋር ተጫውተን እኛ የተሻለን ነበርን ብለዋል። ስለ ኦፍሳይዱ ወይም ከጨዋታ ውጪ ስለተባለው ኳስ ተጠይቀው ከጨዋታ ውጪ የታየበት መስመር የቱ ጋር እንደሆነ አላውቅም። ምንም ማናችንም ልጆቼ ጥሩ ጨዋታ ተጫውተው ነበረ፣ ስለዚህ ማሸነፍ ይገባን ነበረ። በራስ መተማመኑ ከፍ ካለ ቡድን ጋር ተጫውተው ከመጀመሪያዋ ሰከንድ ጀምሮ ጨዋታውን ተቆጣጥረውልኝ ነበረ። በዚህም ደስተኛ ችን እየተለዋወጥ አብረን ቆይታ እናደርጋለን። በቀጣይ ሳምንት በስድስተኛው ሳምንት የእንግሊዝ ፕሪሚየር ሊግ ተመልሰን አንድ የተመረጠ ጨዋታ ይዘን በድጋሚ እስክንመጣ ከልብ እያመሰገንን